ሰማኝ እግዚአብሔር እንደዚህ አለ የሚያንገዳግድህን ሰብሬያለሁ አሜን በጣም አደገኛ የሆነ ተስፋ መቁረጥ ባንተ ህይወት ላይ አያለሁ yes ግን እግዚአብሔር እንደዚህ አለ ለቅሶህንና ጸሎትን ሰምቻለሁ አሜን አንተን ለመርዳት መጣሁ አለ እግዚአብሔር አሜን እሚረዳ እጅ አለው በዚህ ሰው ላይ አሜን ሚኮሴን ታራሺዳ ከጠላት ዓለም የሰማው ዜና ትጥቅ የሚፈታ ተስፋ የሚያስቆርጥ ነው ከእግዚአብሔር ዘንድ የሚመጣው ግን በልብ ያልታሰበ በአይን ያልታየ ነው አሜን እንደዚህ አለ እግዚአብሔር እንደገና አለ ከገባህበት አወጣለሁ አሜን መውጣት ትታገላለህ ግን መውጣት አልቻልክም yes ከብዶብሃል አዎ ራሶ ማንታ የሰራውት ጌታ እግዚአብሔር እንደዚህ አለ ጎትቼ አወጣለሁ አሜን ሰዎችም ይላሉ ጓደኞችም ይላሉ አይወጣም እሱ በቃ ቀረ እዛ ጋር ቀረ ብሎ ይነጋገራሉ እግዚአብሔር ግን እንደዚህ አለ እነሱ ወደዚህ ሲያዩ እኔ በሌላ መንገድ መጥቼ አስገርማቸዋለሁ ሃሌሉያ አሜን እሱ ብቻ አይደለም እግዚአብሔር ባልተጠበቀ መንገድ መጥቶ የሚያስገርማቸዋለሁ አሜን እግዚአብሔር ባልተጠበቀ መንገድ መጥቶ የሚያስገርማቸዋለሁ አሜን የሚገረሙ ሰዎች አሉ አለኝ እግዚአብሔር አሜን ኦራማሲያን ዳኮየ በጤና ላይ በተለይ ከዚህ በታች ባለው ፓርት ላይ ጣላት ያወጀው ነገር አያሉ እነት ነው አ እነት ነው እዚህ ጋር ይታያል አው መቆም አልችልም እግዚአብሔር ከሶስት አመት በፊት ስድስት ደረጃ ወደኩኝ ስፓይናል ኮርድ የተጣመመ ዲስክ እንደገና ዞረ መቆም ኢየሱስ ጌታ ነው አሜን አንድ ደቂቃ መቆም አልችልም መቆም አልችልም ከጸለይክልኝ በኋላ ግን ቆይ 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 አኔ ኮበዚ ሰው ላይ አየሁ ጣላት እንዳይቆም እግሮቹ ፓራላይዝ እንዲሆኑ ስፔሻሊ ከወገበታች ሽባ እንዲሆን በሰዎች ድጋፍ እንዲሄድ ጣላት ያወጀበትን ማኑዋል አየው የሰራውት ጌታ እግዚአብሔር ደግሞ ጣልቃ ገብቶ አይሆንም ብሎ ሲናገር ሰማ አሜን አሜን እስኪ ከኔ ጋር እጃንሱና ወደሱ ዘርግታችሁ አይሆንም በሉት አሜን ባንተ ላይ የሚሆነው የእግዚአብሔር ቃል ነው በሉት አሜን አንተ የእግዚአብሔር ሰው ነህ በሉት አሜን እግዚአብሔር ያልተናገረው ባንተ ላይ አይሆንም በሉት አሜን ኤፓሲያና አሜን እግዚአብሔር እንደዚህ ብሎ ተናገረ የአመታት ጉዳይ ተቀየረ አሜን አንዳን ዝቅ እንድትል ያደረገ ነገር አየው እግዚአብሔር ሰበርኩታል አሜን ከብዙ ሰዎች ጋር ስትቀላቀል ለምዝጋና ስትቆም ጌታን ለምዝጋና ስትጠራ እሰማለሁ አሜን እስኪ ከኔ ጋር ተፈጸመ በልልኝ ተፈጸመ በሉለት እስኪ ለሱ ተፈጸመ አሜን ባንተ ላይ የሳቁ ሰዎችን አያለው እነት ነው ቤተሰቦች እጭምር አ ቤተሰቦች እህቶች እጭምር ስቋሉ አዎ በጣም ነው የሳቁብህ እግዚአብሔር ግን እንደዚህ አለ እንደገና አንተ በነሱ ላይ የምትስቅበት በብዙ ሰዎች ላይ አሜን ተረኛህና አሜን ስቃለው ኢየሱስ ወንድ ነው ኢየሱስ ወንድ ነው ሃሌሉያ ስቃለው ሳሞሻ ስሙኝ መጽሐፍ ቅዱስ አፈ በጠላቶች ላይ እንግዲህ የተጻፈውን መቀየር አይቻለም አሜን ሃና እኮ ናት የተናገረችው ለሆነ ዘመን ልጅ አልወለድኩም ልጅ ባልወለድኩበት ዘመን ልጅ በተከለከልኩበት ዘመን ብዙ ሰዎች በኔ ላይ ሳቁ አፍ ተዘግቶ ነበር አፍ ያለ መናገር አልቻልኩም ነበር አሁን ሳሙኤል ስለመጣ አፈ በጠላቶች ላይ ይሄ የተጻፈ እውነት ስለሆነ ተፈጸመ አሜን አሜን እቴ ደወልኩና ያው ነገር ጠየቀኳት ነው እንዴ ብላ ሳቀችና ስልኩን ዘጋች የቀልድ ሳቅ ስቃ አዎ በጣም ሳቀች በቃ ስጠይቃት አዎ ሳቀች አሁን አንተ የምትስቅበት ተራ ነው አሜን ሃሌሉያ ሰዎች የሆነ ቦታ ላይ ግሩፕ ሆኖ የሆነ ቦታ ላይ ቁጭ ብሎ በቲም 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 ተሰብስቦ ስላንተ ይነጋገራሉ እነት ነው መነጋገር ያፈጥራለሁ አለ እግዚአብሔር አሜን የሚያነጋግር ነገር ሰራለሁ አሜን ሰዎችም አንተም ራስን መታየው ታች ነው ነገር ግን ድንገት አንድ እጅ መጥቶ ወደ ላይ ሲያወጣ ያለ እሰይ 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 አሜን ቆምኩኝ እኮ መነጋገር ያቆነኝ አሁን ማልቆመው ሰውዬ ቆም ቆምኩ እኮ ይሄን ሁሉ ደቂቃ እስኪ እንደዚህ በል አረ ኢየሱስ ጌታ ነው በቃ እኮ ሰው ከተደረገለት ሸም የለው እብድ ነው የሚሆነው ገና ከዚህ በላይ አስፋልት ላይ እንደዚህ ይሆናል አሜን እስከ ከኔ ጋር እንደዚህ በልልኝ
አባይ ሳይ ይሁን አንድ አልኩት አንድ አልኩት ሁለት አልኩት ሶስት አልኩት አራት አልኩና አምስት ሰው ጋር ቀረብኩት እነት ነው ምንድን ነው አራት ልጆቼና እኔ ነኝ አምስት ናችሁ yes አሁን አምስት ናችሁ yes አምስት ሰው አዩ አምስቱንም ጎበኛለሁ አለ አሜን አሜን ካንተ ጉልበት ወጥቶ መረት ላይ ጠብ የሚል አይኖርም አሜን አሜን እግዚአብሔር አንተን እኔ ያየሁት ከመወለድ በፊት ነው አለ አሜን ስለዚህ የሳቁት እያዩ እንደገና በተራ ላይ ትስቃለ ስማኝ ሳይ እነን አንብብልኝ እስኪ አማርኛውን ዛሬ የኔ የግሌ ቀን ነው አሜን አንተ ቀን ነው አው እስኪ ከታች በኩል እስኪ ፍጹም በልልኝ ፍጹም ሃሌሉያ ሃሌሉያ ዛሬ የፍጹም ቀን ነው እስኪ ወክ አርግ ወደ እኔ ዝም ብለ የሱ ምልክት አሁን ጀምሯል መቆም አልችልም ነበር ብሏል ልክ ነኝ አው እንዴ አትችልም ነበር በጣም በቃ ጨንቆኛል ወክ እንኳን መውጣት አልችልም መኪናው ሰመቀመጥ አልችልም በደቂቃ አሁን ምንም ነገር ማድረግ አሁን አይታችኋል እንደዚህ ሲሆን እንዴ እንዴ ሃሌሉያ ጨርሻል የሚያስጨንቅሽን ሰብራለሁ አለ አሜን አንቺ ወደዚህ ስትመጪ በጣም የሚያስጨንቅ ዜና ሰምተሽ ነው የመጣሽው በጣም በጣም ተስፋ የሚያስቆርጥ ጠላት እንደምትሞቺ እየመጣ ጆሮሽ ላይ ይናገራል ኦፕራሲዮን ሊሆን ነበር አንተን በቲቪ አይቼ ነው ማክሰኞ ለታየው ሮብለት ወደዚህ መጣ ሐሙስ ባካል አገኘው ከየት ነው የመጣሽው ከዱባይ ከዱባይ አዎ በጣም ይገርማል ጠላት በጣም ብዙ ነገር ባንቺ ላይ አውጆብሻል አንደኛ ሁለት ነገሮችን አያለው አንደኛው ጤናሽ ተረብሾ አያለው በጣም አው በጣም ተጨንቀሽ አያለው ዶክተሮች ያሉት አዋጃል አው ኦፕራሲዮን ትሆኛለሽ በቶሎ ብለሽና ጽፎ ሰጠኝ ቀጠሮ አው ነይ ወይ ደሞ ምን ትሆኛለሽ ኦፕራሲዮን ደመሆን ደዊና ንገሪኝ ብሎ ሲለኝ አይ እኔ አልደውልም ብዬ ወደዚህ መጣውኝ ወደዚህ መጣሽ አው በጣም ይገርማል ከዱባይ ቆኖ ተነስተህ መጣች የኦፕራሲዮን ቀጠሮ ተሰጥቷት ናይ ኦፕራሲዮን ለመደረግ እየተባለች ኖ ብላ ወደ ቸርች መጣች የዶክተሮቹን አዋጅ ሽሮ የሚመጡ ሰዎች አሉ አሜን እሷ የመጀመሪያ አይደለችም ብዙ ሰዎች ከዶክተሮች ከጤና ባለሙያዎች የተሰጠውን አዋጅ ኖ አልቀበልም ብሎ ወደዚህ መጥቶ ፈውሳቸውን ተገናኝቶ አይቻለው አሜን ዛሬ ያንቺ ቀን ነው አሜን ያለ ምንም ህክምና ሲስተም ጌታ ኢየሱስ ባንቺ ህይወት ላይ ጣልቃ ገባለው አለ አሜን ወደዚህ የጠራት ቆ ኢየሱስ ነው አሜን ከዚህ በፊት ተመጪ ነበር እዚህ ማጥቻ እንደውም አልወድም ነበር ማየት ራስ ማየት አትወጂም አልወድም ዋው ቆይ ምንድነው ሃይማኖትሽ እስላም ማየት አትወጂም አረ ምንም ፈጽሞ ወደም አትወጂበት ዛሬ መተሽ እዚሁ ተገኘሽ አዎ እንዴ ደስ ይላል ታዲያ ኢየሱስ ሁሉንም የሚሰራበት ጊዜ ስኬጁል አለ ቀን አለው ለሁሉ ምን አለው ቀን አለው ከቀናቶች አንዱ ዛሬ ነው አሜን ቀን አለው ከተባለው ቀን አንደኛው የዛሬ ቀን ነው አሜን ዛሬ የብዙ ሰዎች ነገር ይሰራል አሜን አሜን ነው ወይ
እዚህ ጋር ቁጭ ብለህ አንተ አሜን አሜን ይያልክ ነው ቤት ውስጥ ግን የሆነ በር እየተከፈተ አሜን የሆነ ክብር እየተገለጠ አሜን የሆነ ታምር እየሆነ ነው አሜን እግዚአብሔር እንደዚህ አለ የሚያስጨንቅሽን ከላሽ ሰብራለሁ አሜን አሜን ሌላው ደግሞ በሲስተም ውስጥ ያንቺን ነገር ይዞ ሊወጣ ያለው ነገር እንዳይወጣ አድርጎ የዛሬ 9 አመት የተቆለፈ ነገር ያለው አዎ እንትን የዱባይ እንት ሊሰጠኝ ተብሎ ማለት ነው ምንድነው ፓስፖርት ፓስፖርት አዎ መቼ ነው የተባለው 9 አመት ነው ሁሌም ስመላለስ ቆይ ያንቺ ጉዳይ አልቋል بس ጠብቂ ይሉኛል 9 አመት ነው 9 አመት ነው ሲስተም ላይ ተይዞ ያለውና የዱባይውን ሲስተም አዘዝኩት አሜን እስካሁን አልወጣም እስካሁን እንጸልይ በጣም እንዴ ለምን መጣሁኝ እንዴ አንተ ድረስ ለምን መጣሁኝ ማይ አልመሰለኝም ነበር እንደው ባለቤቴ አረብ ነውና አንቺ ሄደሽ አታገኚውም ዝም ብለሽ ሂጂ ግን ኦፕራሲዮን ቢቶኝ ይሻለሽ ነበር ሲለኝ አይ አሎን ምን ሄጂ እሱ ጋር ወሱን አይቼው እንደ ሮብለት ስመጣ እዚ ሙሽ ሐሙስለት እዚ መጣሁኝ እንትን ዘይት ረጨህልኝና ገብቼ ህልም አየሁኝ አሁን ከተሰራ ቤቴ ወደ 5 አመት ነው ከገባሁበት አሁን አመት ነው አልተኛበትም ክፍሌን በአጠቃላይ አንድ ክፍል አንተኛም ውጪ ሰርቪስ አለ እዛ ነው የምተኛው እና ቤቱን አልፈልገውም በህልም አየው ማን ተሄደክ ስትገባ የሆነች ሰራተኛ አለች በህልም እንጂ በአካል ግን አላቃትም ሰራተኛዬ አሁን ስትሄድ ለኔ መጀመሪያ ጊዜ እንዳትገባ አደረገች አንተ ገባ ከገባይ በኋላ ደሞ መልሳ ለኔ እንጂ ለሷ አጸልይም ስትል እንደምንም ብቻ አየው እዛ ቤት ወጣይ ከዱባይ ማለት ነው እንደገና አሁንም ተመልሼ ደሞ አርብለት መጣውኝ አርብለት ማታ የሆነ ከረሜላ ተበትና ይበትና ሌላ ሰው ማለት ነው ወደ ሌላ ቦታ ሲያደርግ አንተ ደሞ ወደ ሳ አርጋልከው ያኔ ሁለት ልም ነው ያየሁት ከዛሬ በኋላ ቀን ከቀን ምልክት ታያለሽ አሜን አባትሽ በህይወት የለም የለም ሞቷል አው ግን እናቴ ተብላለች እርግማን አለ በአባታቹ በኩል ተብሏል እናቴ እሷ እናቴ ነች አባትሽ ሞቶም መንፈሱ ግን አልሞተም ይሆን አድገኛ ይሆን መንፈስ አለ እነቱ ዛሬ ይሄንን መንፈስ እናባራለን አሜን አሜን ከመቃብር የሚመጣ መንፈስ አያለው ይሆን የሞት መንፈስ አያለው ይሄ መንፈስ የሚመጣው አባታቹ ከተቀበረበት የሚመጣ መንፈስ ነው ዛሬ ይሄንን መንፈስ እንገለዋለን አሜን ታምኛለሽ አይደለም በጣም አንዳንዴ መኝታ ላይ ተኝተሽ ከእኩለ ሌሊት በኋላ መጥቶ ከንቅልፍ ብድግ አርጎ የሚያስነሳሽ ነገር አለ ሁሌ ለሞት ነው ብዬ ነው ምፈራ ሁሌ ሞት አለው ብዬ ነው ምፈራ እንደዛ ነው ምፈሪው ከሶስት ሰው በላይ አልቀመጥም ሁለት አመት እየሞላኝ ነው ሶስት ሰው ብቻ ነው ግን እዚህ መጥቼ ከዚህ ሁሉ ህዝብ እቀመጣለሁ ብዬ ማልጠብቅ ከዚህ ሁሉ ጋር አዎ ምንም ነገር በፍጹም ሶስት ሰው በቃ ከዛ በላይ አልችልም ጭንቀት ሊጥለኝ ይነሳል እና መኪና ነዳለው አሁን ወር ነው መኪና መንዳት አልችልም በጣም ይገርማል መሄድ አልችልም ምንም ነገር በቃ ከዚህ በኋላ አንደኛ መኪናሽን በጣም በሚገርም ደስታ ተነጃለሽ አሜን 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 እስኪ እንደዚህ በይ ከኔ ጋር አንዴ እንደዚህ አ ነዳ አርጊ በግርሽም ረገጥ ረገጥ አርጊ አ እሺ ጤናማናት እኮ አንዳንዴ የመንፈስ አሰራር ደም ስትሰጡ ኩላሊት ፌል ሆኗል ያስብላል እዛው ሲስተም ውስጥ ኩላሊት እኮ ጤናማ ነው ምንም አልሆነም ጮጋራ ስራ አቁሟል ይላል ጉበት ላይ የሆነች ነገር ትታያለች ይላል የሆነች ነው እርግጠኛ አይደለም ግን ሲነሩ ይምጣ ይላል ዶክተሩ ዝም ብሎ ሲነሩ ይምጣ እስኪ ትንሽ ነገር ይላል የመንፈስ አሰራር ነው አባትሽ ቃስም ነው አዎ ማየ ደና ኖት ደና ከልጆት ጋር ነው የመጡት አዎ እኔ ክፍለ ሀገር ነው ያለሁት ክፍለ ሀገር ነው ያለሁት አዎ እሳ ተዛ ስትመጣ ነው የመጣሁት ቃስምን ያውቃሉ ባለቤቴ ነው አንድ ፉጨት የሚያሰማ ሰው ቢኖር እግዚአብሔር እንደዚህ አለ የሚያስጨንቃችሁን ሰበርኩታል አሜን አሜን መርዶ የናንተ በሰብ ከዚህ በኋላ አይሰማም አሜን አሜን ያ ረቢ አሜን ሀዘን የናንተ ጆሮ ከዚህ በኋላ አይሰማም አሜን እመኑ አምነናል ኢየሱስ ታላቅ ነው አምነናል እሺ በእኔ አይደለም በሆነ ግለሰብ አይደለም ሞትን ባሸነፈው በኢየሱስ እመኑ
እኛም ታሪክ አይተን ነው የመጣውት በቲቪ በቲቪ ነበር መከታተለው አንተን ማለት ነው በተለይ አረቦች ሲመጡ ነው በቃ ይሄ ነገር እነት ነው ብዬ ውስጤ ላይ አረኩት በቃ አረቦችን አይተሽ ነው አዎ በጣም ይገርማል ከዛ በፊት ግን በጣም ውሸት እንደሆነ ነው በፍጹም አጣምኙ በፍጹም አላምንም ኤናሽን መለስኩት አሜን የተያዘው ነገርሽን አስለቀኩት አሜን የቤተሰቦችሽን ጉዳይ አስለቀኩት አሜን የዘር መርገም ሰበርኩት አሜን ሙሉ ጤና አግኝተሽ ትመለሻለሽ አሜን እግዚአብሔር አትፍሪ አትጨነቂ አሜን እኔ ባንቺ ጉዳይ ጣልቃ ገብቻለሁ አሜን ይሄንን ሁሉ እግዚአብሔር ላንቺ የሰራው እግዚአብሔር ታላቅ እንደሆነ እንድታውቂ ነው አሜን አሜን ሰላምሽ ይብዛ አላህ አሜን በጣም ነው የምወዳችሁ በጣም ወዳቸዋለሁ በተለይ በጣም ነው የምወድህ አንተን ታንክ ዩ እና ምናግረህ ነገር አለ ኦ ባለቤቴ ማለት ነው አንቺ ድነሽ ከመጣሽ እሱስኳር በሽታ አለበት እና አንድ የሚያመው ልጅ አለኝ ከነሱ ጋር አንድ ላይ እንሄዳለን አንቺ ከዳንሽ አምናለሁ ብሏል እሱ ቢያምንም ባያምንም ድነሻል አሜን እሺ ኢየሱስ ስራውን የሚሰራው ለስሙ ክብር ነው አሜን እሺ አሜን ባልሽን ይዘሽ ልጆችሽን ይዘሽ ሌላ ጊዜ ትመጫለሽ ኢንሻአላህ ኢንሻአላህ ኢንሻአላህ